ቅዱስ አህዱ አምላክ አሚን። በውጭም በሀገር ውስጥ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን፣ የሰማዕታት ወዳጆች፣ በያላችሁበት የክርስቶስ ሰላም ይድረሳችሁ። የእግዚአብሔር ልጆች፣ ዛሬም የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ በረዳን መጠን የክብርት እናቱን የእመቤታችንን ጸሎትና ምልጃ ተስፋ አድርገን ዛሬም እንማማራለን። የምንማማርበት የትምህርታችን ርዕስ አጋንንት ላወቀበት ያስጠቅማል የሚል ይሆናል። የቅዱሳን አባቶቻችን አምላክ ምስጢሩን ይግለጽልን። የወለላይቱ እመቤት ልጆች፣ መቼም አጋንንት ላወቀበት ያስጠቅማል ስል አጋንንት እንዴት ያስጠቅማል ማለታችሁ አይቀርም። ምክንያቱም እኛ የምናውቀው አጋንንት ሰዎችን ሲያስጠቅም ሳይሆን ሕይወታቸውን ሲያበላሽ፣ እድላቸውን ሲያኮላሽ ነውና ልብ ልትሉት የሚገባው ላወቀበት ነው ያልኩት። ላላወቀበት አጋንንት ማስጠቀም ሳይሆን ሕይወትን ማጨለም ነው ስራው። በብዙ ሺዎች የሚቆጠሩ ምዕመናን ከአጋንንት ጋር በመዋጋት ከአጋንንት ጋር በመታገል በመንፈሳዊ ሕይወታቸው ብርቶች ሆነዋል። በእርግጥ አጋንንት ከገነት ለመባረር ወደ ምድር ለመወርወር ምክንያት ነው። ግን ሰይጣን በአባታችን በአዳምና በእናታችን በሔዋን ላይ አድሮ ሰማያዊ ሕይወት በማሳጣት ዛሬም ድረስ ጥንተ ጠላታችን ቢሆንም ላወቀበት በአጋንንት ይጠቀማል። አጋንንት ኃጢአት በማሰራት ከእግዚአብሔር እንድንጣላ ቢያደርገንም ካወቅንበት እንጠቀማለን። ለምሳሌ አንድ ሰው ክፉ መንፈስ ቢያድርበትና ያ ክፉ መንፈስ ቢያሰቃየው፣ ቢዋጋው ያ ሰው ስለ አጋንንት ውጊያ በተለይም አጋንንትን በጾም በጸሎት በስግደት ቢዋጋና አጋንንቱን ድል ቢነሳው ያ ሰው ከአጋንንት ጋር በመዋጋቱ ጸጋን ያተርፋል፣ በመንፈሳዊ ሕይወቱም ይበረታል። ዛሬ ስለ አጋንንት ተንኮልና ውጊያ የሚያውቁ ምዕመናን እሱን ለመዋጋት የትኛውን ጸሎት እንጸልይ፣ ጸሎት እንዴት ይጸልያል፣ እከል የሚባለው ጸሎት ብንጸልይ በማለት አጋንንት ለመዋጋት ጸሎት የጀመሩና ጀምሮም ጥሩ ጸሎተኛ የሆኑ እልፍ አላፍ አሉ። አጋንንት የጎዳንንና ያሳጣንን ነገር ለማስመለስ ሳንወድ በግድ በንስሐ ወደ ፈጣሪ ተመልሰን መንፈሳዊ የጦር ዕቃ ጸሎትን አንስተን እንዋጋለን። በዚህ ውጊያም እግዚአብሔር ይረዳናል። ብዙዎቻችን በመንፈሳዊ ሕይወታችን አንቀላፍተን ግን ስለ አጋንንት ውጊያና ተንኮል በማወቃችን ጿሚ፣ ጸሎተኛ፣ ሰጋጅ ሆነናል። ብዙዎቻችን ንስሐ ግቡ ስንባል እምቢኝ ብለን ግን በሕይወታችን ጣልቃ በመግባት ብዙ ነገር ያሳጣንን አጋንንትን ለመዋጋት ንስሐ ገብተናል። ይህ ነው ላወቀበት አጋንንት ያስጠቅማል የምለው። ስንቶቻችን ጸሎት በተለይም ውዳሴ ማርያም፣ አርጋኑን፣ ጸሎተ ባርቶስ፣ ሰይፈ ስላሴ ወዘተ ሳንጸልይ ኖረን ግን እነዚህ ጸሎቶች ለአጋንንት መዶሻና ድል መንሻ መሆናቸውን በማወቃችን ከጥንተ ጠላታችን ለመዋጋት ያሳጣንን ለማስመለስ ጸሌን ብዙ በረከት አግኝተንባቸዋል። ላወቀበት አጋንንት ያስጠቅማል ማለት ይህ ነው። ስንቶቻችን ቅዱስ ቁርባን ተቀበሉ ተብለን ለረጅም ዓመታት ስለ ቅዱስ ቁርባን ስንሰበክ ግን ቅዱስ ቁርባን ኃጢአት ከማስደምሰስ የጌታን መንግሥት በነፍሳችን ከማውረስ በተጨማሪ መለኮታዊ ጸጋን የምናገኝበት እንኳን በነፍሳችን በሥጋችን አጋንንትን ድል የምንነሳበት መሆኑን በማወቃችን በወጣትነታችን ቆራቢዎች ሆነናል። ይህ ነው ላወቀበት አጋንንት ያስጠቅማል የምለው። የትኛውም ጻድቅ ቅዱስ ብንመለከት በሰው ልቦናና ሕሊና ተነግሮ የማያልቀውን ለማሰብ የሚከብደውን ሰማይ ጸጋን ያገኙት ከአጋንንት ጋር በመዋጋትና ድል በመንሳት ነው። ቅዱሳን በአጋንንት እጅጉን ቢፈተኑም ቢጎዱም ከጎዳቸው ይልቅ ከእርሱ ጋር በመዋጋታቸው ያገኙት ጸጋ ይበልጣል። ላወቀበት አጋንንት ያስጠቅማል። ላላወቀበት ግን አጋንንት በነፍስ በሥጋ ያስጎዳል። ጠንቋይ ቤት፣ ዛር ቤት፣ አጋንንት ጎታችና መተት መታች ጋር ከሄድን ግን ለጊዜው በሥጋ የሚጠቅመን ቢመስልም ከጊዜ በኋላ ግን በሥጋም በነፍስም እንጎዳለን። በዚህ መንገድ ከሄድን አጋንንት ጠቃሚያችን ሳይሆን ጎጃችን ነው። አጋንንት ቅዱሳንን ሰማዕታትን በሥጋቸው ቢጎዷቸው በነፍሳቸው ደግሞ ይጠቀሙባቸዋል፣ ብዙ ክብርና ጸጋ ያገኙባቸዋል። ኢዮብን በሥጋው የፈተነው አጋንንት ለጊዜው ኢዮብን በሥጋ ቢጎዳውም
ኢዮብ ግን በአጋንንት የመጣበትን ፈተና በመወጣቱ በማለፉ የትዕግስት አባት ለመሆን በቅቷል። ኢዮብ በአጋንንት ባይፈተን፣ ኢዮብ ያንን ሁሉ መከራ በአጋንንት ባይቀበል፣ ኢዮብ አጋንንት ያደርስበት የነበረውን ለሰው እጅጉን የሚከብደውን የልጆቹን ሞት የንብረት መጥፋት ባይታገስ ኖሮ ኢዮብን በትዕግስቱ ማን ያውቀው ነበረ? እንደ ኢዮብ ያለ የአጋንንትን ፈተና የሚታገስ ሰው አጋንንትን ይጠቀምበታል። ምን ዋጋ አለው? በቤተ ክርስቲያናችን ያሉት የአጋንንትን ጥበብ ተማርን የሚሉት አጋንንትን እንደ ቅዱሳን አባቶቻችን ለጸጋ ሳይሆን ለክፋት፣ ሰውን ለማጥፋት፣ እድልን ለማበላሸት ስለሚጠቀሙባቸው እነዚህ ሰዎች አጋንንትን ተጠቀሙባቸው ሳይሆን ራሱ አጋንንቱ ለዓላማው፣ ለጥፋቱ፣ ለክፋቱ ተጠቀመባቸው ነው የምንለው። ለምሳሌ እኛ በሕይወታችን ብዙ ነገራችንን ያበላሸብንን ያሳጣንን አጋንንት ቢጋለጥ ወይም ቢለፈልፍ እኛ አጋንንቱ ቶሎ ከሕይወታችን እንዲርቅ ወይም እንዲሰናበት ነው የምንፈልገው። ግን ላወቀበት የተጋለጠውን አጋንንት በጾም በጸሎት በስግደት በመቀጥቀጥ የተጋርሎ ሕይወትን እንማርበታለን። እኔ እስከማውቀው በዚህ በጸበል አገልግሎቴ አጋንንቱ ሲጋለጥላቸው አጋንንቱን በጾም በጸሎት እና በስግደት ይቀጠቅጡታል። እነሱም እንዳቀማቸው ይጋደላሉ። ግን አጋንንቱ ከተሰናበተ በኋላ በመንፈሳዊ ሕይወታቸው እየደከሙ በተለይ ከጸሎትና ከስግደት ሕይወት እየራቁ ይሄዳሉ። ዛሬ የወንጌል ሰባኪ ጥሩ መንፈሳዊ ካደረገው ባልተናነሰ መልኩ የሥጋና የክፉ መንፈስ በሽታ ወደ እግዚአብሔር ቤት መልሶታል። ዛሬ እኛ ንስሐ ግቡ፣ ቅዱስ ቁርባን ተቀበሉ ብለን ከመለስናቸው ባልተናነሰ ችግራቸው፣ ፈተናቸው፣ ህመማቸው ከክፉ መንፈስ የመጣ መሆኑን አውቀው ለመላቀቅ ንስሐ ገብተው ስንቶቹ ቅዱስ ቁርባን ተቀብለዋል። ላወቀበት አጋንንት ያስጠቅማል የሚለው ይህን ነው። አባቶቻችን ወንጌል ካስተማረው መከራ ያስተማረው ይበልጣል የሚሉትም ለዚህ ነው። የምንወዳት የምናከብራት ሰማዕቷ እናታችን ቅድስት አርሴማ ከዲዮቅልጥያኖስ እስከ ድርጣድስ ድረስ በመንፈሳዊነት የተዋጋችው ከእነሱ ጋር ሳይሆን በእነሱ ላይ ካደረው አጋንንት ጋር ነው። ሰማዕቷ አጋንንቱን ድል በመንሳቷ ተጠቅማለች። በሰማይ በምድር ከብራለች። ቅድስት አርሴማ ለክብር የበቃችው ከአጋንንት ጋር ተዋግታ ሰማዕት ሆና ነው። አቡነ ተክለ ሃይማኖት ስርዓተ ምንኩስናን ከማስፋፋት ወንጌልን ከማስተማር አረማውያንን አሕዛብን አጥምቀው ክርስቲያን ከማድረግ ጎን ለጎን አንዱና ትልቁ መንፈሳዊ ስራቸው ከአጋንንት ጋር መዋጋት ነው። በዚህ ውጊያቸው ገድላቸው አጋንንትን ድል ነስተው ብዙ ጸጋና ክብር አግኝተውበታል። ምድራዊ መልአክ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ በዝቋላ ባህር ኢትዮጵያንና የኢትዮጵያን ሕዝብ ማርልኝ ብለው ለመቶ ዓመታት ባህር ውስጥ ተዘቅዝቀው ምሕረት ሲለምኑ አጋንንት በእሳት ፍላጻ ሰውነታቸውን እንደ መርፌ ቀዳዳ እስኪበሳ ድረስ ይነድፋቸውና ይወጓቸው ነበረ። ጻድቁም ከመቶ ዓመት በኋላ ከባህር ሲወጡ ያሰቃዩቸው የነበሩት አጋንንትን በመብረቅ አጥፍተዋቸዋል። ዛሬ አቡነ ገብረ መንፈስ ቅዱስ ከአጋንንት ጋር የነበራቸው ብርቱ ውጊያ በገድላቸው የተጻፈልን እንድንማርበት ነው። ጻድቁም ከአጋንንት ጋር በመዋጋታቸው ሰውነታቸው ብዙ መከራ በመቀበሉ ብዙ ጸጋና ክብር አግኝተዋል። ሌሎችም ቅዱሳን ከአጋንንት ጋር በመዋጋታቸው ተጠቅመዋል። በሕይወታችን በውስጥም ይሁን በውጪ በእኛም ላይ ያለው ይሁን በሰው ላይ ያለውን የሚዋጋንን የሚፈትነንን ሕይወታችንን የሚያሰናክልብንን አጋንንት በጾም በጸሎት በስግደት ከተዋጋን ብዙ ጸጋና ክብር እናገኛለን። ታላቁ የቤተ ክርስቲያናችን ስንክሳር የተባለው መጽሐፍ ከመስከረም እስከ ጳጉሜ ያለውን ብንመለከት ቅዱሳንን ሰማዕታትን አጋንንት በቀጥታና በሰው ላይ በተለይም በዓላውያን ነገሥታት ላይ አድሮ በስጋቸው በማስደብደብ በማስቀጥቀጥ እጅና እግራቸውን ብሎም አንገታቸውን በማስቆረጥ በማስገደል ብዙ መከራና ግፍ አድርሶባቸዋል። ግን ቅዱሳኑና ሰማዕታቱ በአጋንንት ከተጎዱት ይልቅ የተጠቀሙበት ይበልጣል። አጋንንት ካሳጣቸው ይልቅ እግዚአብሔር የሰጣቸው ጸጋና ክብር ይበልጣል። የወለላይቱ እመቤት ልጆች፣ ዛሬ ወንጌል ብቻ ተምረው ግን የአጋንንትን ውጊያ የማያውቁ ኦርቶዶክሶችና ወንጌልን ተምረው ግን በአጋንንት ብዙ ፈተና ደርሶባቸው ወደ መንፈሳዊ ሕይወት የገቡት ኦርቶዶክሶች እኩል የጸሎት የስግደት ሕይወት የላቸውም። በአጋንንት ብዙ ፈተና የደረሰባቸው መንፈሳዊ ሰዎች በጸሎት በስግደት በጾም እጅጉን ይበልጧቸዋል። ስለ መንፈሳዊ ጸጋና ክብር የሚጨነቁትም እነሱ ናቸው። በመንፈሳዊ ሕይወታቸው የአጋንንት ፈተና የደረሰባቸው ከፈተናቸው ብዙ የተማሩ ብርቶች ናቸው። ከአጋንንት ውጊያ ብዙ የተማሩ መንፈሳውያን በሕይወታቸው ፈተና ቢገጥማቸውም ይቋቋማሉ።
ፈተናው ከየት እንደመጣባቸውም ያውቃሉ። በሆኖ ባልሆኖ በትንሹም በትልቁም ፈተና አይበሳጩም፣ አይንገዳገዱም፣ ተስፋ አይቆርጡም። ፈተና ቢመጣባቸውም ለማለፍ በጸሎት ይጠራሉ እንጂ አያማርሩም። መንፈሳዊነታቸው በእውቀት እንጂ በአጋንንት ውጊያ ያልተፈተሸ ያልተሟሸ መንፈሳውያን ግን ፈተና ሲመጣባቸው አይቋቋሙም። ጠንከር ያለ ፈተና ከመጣባቸው እግዚአብሔርን ይህ ፈተና ለምን ገጠመኝ? ምን አድርጌህ ነው ብለው ያማርራሉ፣ ብሎም ይወድቃሉ። አጋንንት ላወቀበት ብዙ ይማርበታል። በተለይ በእኛ ላይ ያለውን ከስጋችን እስከ ነፍሳችን ያለውን ጣልቃ ገብነትና ከስጋ ሞት እስከ ገሃነመ እሳት ያለውን ጠላትነት ያወቀ ብርቱና ጽኑ የጾም የጸሎትና የስግደት ሕይወት ይኖረዋል። ከአጋንንት ጋር የማይዋጉ መንፈሳዊነትን በለዘብተኝነት የሚኖሩ ኦርቶዶክሶች ወጥ የሆነ የአምልኮ ጊዜ አይኖራቸውም። የሰባቱን የጸሎት ጊዜያት አይጸልዩበትም። ምን ምን እንደሚጸለይም አያውቁም። ለነሱ መንፈሳዊነት ማለት ወንጌል ከመማር መዝሙር ከመስማትና ከመዘመር ያለፈ አይደለም። ብርቱ መንፈሳዊነት በወንጌል የተማርነውን እንድንተገብር ሕይወቱን በተግባር እንድንኖር ያስገድደናል። ክርስትናን በሕይወትና በተግባር መኖር ማለት መጾም፣ መጸለይ፣ መስገድ፣ መመጽወት፣ ቅዱስ ቁርባንን እየተቀበሉ ዕለተ ሞትን ማሰብና ሰማያዊት ኢየሩሳሌምን ለመውረስ የጽድቅ ሥራ መሥራት ነው። እነዚህን የማናደርግ ከሆነ የተግባር ሳይሆን የስምና የወሬ ክርስቲያኖች ነን። የአጋንንት ውጊያ ያለባቸው በሕይወታቸው አጋንንት ጣልቃ ገብቶባቸው ብዙ ነገር ያሳጣቸው ክርስቲያኖች ግብ ግባቸው ከመናፍስቱ ጋር ስለሆነ የአምልኮ ሕይወታቸው የጸሎት ሁኔታቸው መልካም ነው። አንዳንዶች በአጋንንት የደረሰባቸውን ፈተና ለመላቀቅ በክፉ መንፈስ የመጣባቸውን ደዌ ለመዳን ብለው ነው ብርቱ የጾም የጸሎትና የስግደት ሕይወት ውስጥ የገቡት። በዚህ ሕይወታቸው ብዙ ምስጢራት እየተገለጹላቸው እስከ ብቃት የደረሱ በዛም የመነኑ ብዙዎች ናቸው። ከአጋንንት ብዙ ነገር ተምረው አጋንንቱን ተጠቅመውበት ከፍ ያለ መንፈሳዊ ማዕረግ ደርሰዋል። ቅድም እንዳነሳ ነው ዛሬ ኢዮብ ስንል ትዝ የሚለን ፊታችን ላይ ድቅን የሚለው አጋንንት እግዚአብሔርን ኢዮብን ልፈትነው ብሎ በቅናት መጠየቁን፣ ኢዮብም በአጋንንቱ በብርቱ መፈተኑን፣ አጋንንቱም የኢዮብን 10 ልጆች መግደሉን፣ ከእንስሳት እስከ ቋሚ ንብረት ማጥፋቱን፣ ኢዮብን በክፉ ደዌ መምታቱን፣ በመጨረሻም ኢዮብ አጋንንቱን በትዕግስቱ ድል ነስቶት ጤናው፣ ልጆቹ፣ ንብረቱ ተመልሶለት መልካምና ከበፊቱ የተሻለ ሕይወት እንደኖረ ነው የምናስታውሰው። የኢዮብ ሕይወት ሙሉ ለሙሉ በአጋንንት ፈተና የታጠረ ነበረ። በዚህም ትዕግስተኛው ኢዮብ በሕይወቱ ለሰው ለማሰብ የሚከብድ ፈተና ቢደርስበትም፣ መከራ ባደረሰበት፣ ጤናውን ባቃወሰበት፣ ልጆቹን በገደለበት፣ ንብረቱን ባሳጣበት አጋንንት ከእግዚአብሔር ዘንድ ተጠቅሞበታል። ብዙ ጸጋና ሰማያዊ ክብርም አግኝቶበታል። አጋንንት እንደ ኢዮብ ላወቀበት ያስጠቅማል። የወለላይቱ እመቤት ልጆች፣ ጌታችን በገዳመ ቆሮንቶስ በሰይጣን ተፈትኖ በሰይጣን መፈተን እንዳለ አስተምሮናል። በሰይጣን መፈተን ብቻ ሳይሆን ፈተናውን ካለፍን የመላእክትን እርዳታና አገልግሎት እንደምናገኝም በተግባር አሳይቶናል። ይህንንም በማቴዎስ ወንጌል በምዕራፍ 4 ቁጥር 11 ላይ ያን ጊዜ ዲያብሎስ ተወው፣ እነሆም መላእክት ቀርቦ ያገለግሉት ነበር ተብሎ የተጻፈው የመላእክት አገልግሎት ከፈተና በኋላ መሆኑንም ያሳየናል። የመላእክት አገልግሎት የሚገኘው ከፈተና ከውጊያ በኋላ ነው። እሱንም ፈተናችንን ከተወጣን አጋንንትንም ድል ከነሳን ነው። ሁላችሁም እንደምታውቁት ቅድስት አፎሚያ ሰይጣን እስከነ ሰራዊቱ ቤቷ ድረስ መጥቶ በተደጋጋሚ ቢፈትናትም እሷም ለሰይጣንና ለሰራዊቱ እጅ ሳትሰጥ እምነቷን ሳትለውጥ በመጽናቷ በመጨረሻም የሊቀ መላኩ የቅዱስ ሚካኤልን መላእካዊና ሰማይ እርዳታ አግኝታለች። በእርግጥ የአጋንንት ፈተና ክብር የሚያሰጥ ቢሆንም አጋንንት አቡነ ሀብተ ማርያምን እንዲፈትናቸው እግዚአብሔርን ጠይቆ ነበረ። ሰይጣን አቡነ ሀብተ ማርያምን እንደ ሌሎቹ ቅዱሳን ልፈትነው ፍቀድልኝ አለ። ሰይጣን እኛንም ለመፈተን ከመጠየቅ ወደኋላ አይልም። ለዚህም ነው በትንቢተ ዘካርያስ ምዕራፍ 2 ቁጥር 1 ላይ ሰይጣንም ይከሰው ዘንድ በስተቀኝ ቆሞ ነበር ይለናል። ዛሬም በሕይወታችን ቀኝ ቆሞ እኛን ከመክሰስና ከማሰናከል አይቦዝንም። አቡነ ሀብተ ማርያምም አጋንንት እሳቸውን ለመፈተን ባቀረበው ጥያቄ አዝነው አለቀሱ። ጌታም የአቡነ ሀብተ ማርያምን ለቅሶ አይቶ ሰይጣንን እንኳን ወዳጅ አቡነ ሀብተ ማርያምን ልትፈትነው ይቅርና አምላክ አቡነ ሀብተ ማርያም ብሎ በጸሎታቸው የተማመነውን እንድትፈትነው አሳልፌ አልሰጠውም አላቸው። አቡነ ሀብተ ማርያም አጋንንቱን ፈርተውት ሳይሆን በእሳቸው ቃል ኪዳን ሰዎች የአጋንንት ክፉ ፈተና እንዳይደርስባቸው ብለው ነው። አንድ ጻድቅ፣ አንድ ቅዱስ የእግዚአብሔር ወዳጅነቱ፣ የእምነቱ ጥንካሬው፣ ትዕግስቱ፣ ጽናቱ፣ በእምነት ያለው ቆራጥነት የሚለካው በሚፈትነው አጋንንት ነው።
የመንፈሳዊ ህይወት የፈተና ልኬት አጋንንት ነው። በአጋንንት በሥጋው ሳይፈተን መከራ ሳይቀበል ጻድቅ ቅዱስ የተባለ የለም። ጌታን የሚወድ መከራ መስቀልን ተሸክሞ ይከተለኝ ነው ያለው። መከራ መስቀልን የሚያመጣብን ሰይጣን ነው። መስቀሉንማ ጌታ እንዴ ተሸክሞ እኛን አድኖናል። መከራ መስቀል ሲባል የጌታን መስቀል መሸከም ሳይሆን ጌታ በሰይጣንና በአይሁድ በክብር መስቀሉ ላይ የተቀበላቸውን መከራዎች መቀበል ማለት ነው። ዛሬ እንደ ዘመነ ሰማያታት አላውያን ነገስታት ተነስተው ሃይማኖታቸውን ካዱ ለጣውት ሰገዱ ባይሉንም ቀድሞ በሰው የሚያድራጋንት ዛሬ ራሱን ችሎ የፈተና ስልቱን ቀይሮ እየተዋጋን ስለሆነ ይህንን ማለፍ ሰማዕትነት ነው። ስለዚህ መከራ መስቀልን መሸከም ማለት ባጋንት የሚመጣብንን ፈተና ተሸክሞ ሳይማሩ በጸሎት ማለፍና በፈተናው ክብር ማግኘት ነው። በመንፈሳዊት ትልቁ ፈተና በእኛና በእግዚአብሔር መሃል ያለውን አጋንንት ድል መንሳት ነው። በአጋንንት ፈተና ስንወድቅ ነው ወደ እግዚአብሔር መንግስት መግባት የማንችለው። በመንፈሳዊታችን ፍጻሜያችን እንዳያምር የሚያደርገው አጋንንት ነው። አጋንንት ለመንፈሳዊታችን ዋነኛው እንቅፋት ነው። የወለላይቱ መቤት ልጆች አጋንንት አይነጠላ የቤት ሰብዛር መተት ድግምት ወዘተ በህይወታችን ጣልቃ በመግባት ቢፈትነን ብዙ ነገራችንን ቢያሳጣንም በአጋንንት የሚደርስብን ነገር ሁሉ ካወቅንበት ለበጎና ለጥሩ መንፈሳዊ የህይወት ጎዳና ይጠቅመናል። አጋንንት በፈተና ሲያሳድደን ማረፊያ የሆነውን እግዚአብሔርን እንፈልጋለን። አጋንንት በፈተና ሲያንገዳግደን መደገፊያ የሆነውን እግዚአብሔርን እንፈልጋለን። አጋንንት የጦሩን ፍላጻ ሲወረውርብን ጋሻ የሆነውን እግዚአብሔርን እንፈልጋለን። አጋንንት ሲጥለን ምርኩዝ የሆነውን እግዚአብሔርን እንፈልጋለን። አጋንንት በፈተና ሲሰብረን ጠጋኙን እግዚአብሔርን እንፈልጋለን። አጋንንት በዝሙት ሲጥለን በንስሐ ቅድስናን የሚሰጠንን እግዚአብሔርን እንፈልጋለን። አጋንንት በደዌ ሲመታን በበሽታ ሲያሰቃየን ፈዋሹን እግዚአብሔርን እንፈልጋለን። አጋንንት ህይወታችንን ሲያጨልም የህይወታችንን ብርሃን እግዚአብሔርን እንፈልጋለን። በየትኛውም መንፈሳዊ ህይወታችን አጋንንት ቢፈትነንም ካወቅንበት ከነቃንበት በአጋንንት ፈተና ከእግዚአብሔር ዘንድ ጸጋና ክብር ነው የምናተርፈው። ስለዚህ አጋንንት ላወቀበት ይጠቀምበታል፣ ላላወቀበት በስጋና በነፍስ ይጎዳበታል። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባህሪ ቅዱስ መድኃኔዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ድንግል ስንላት ጌታን ወልዳ የተገኘች፣ ጌታን የወለደች ስንላት ድንግል የሆነች፣ ስሟን ለመጥራት ከሰማይ ከምድር የከበደች፣ መንበረ ፀሐይ፣ መንበረ ሥላሴ፣ ንግሥተ ሰማይ ወምድር፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ወለላይቱ እመቤት ድንግል ማርያም ምስጋና ይድረሳት። አሜን።